ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ፍለታዊ ዜናችን ጀመረ። በለታዊ ዜናችን ያዝናቸውን ጉዳዮች አረስተ ዜናዎቹን እናስቀድም። ብር እንዲዳከም በመደረጉ በሚፈጠሩ ጫና በኢትዮጵያ የከተማ መጽ እንደሚኖር ተገለጸ። የአሜሪካው የሰለላ ድርጅት CIA በኢትዮጵያ የከተማ መጽ ይኖራል ሲል ተንበያውን አስቀምጧል። CIA በኢትዮጵያ ላሉ የሀገር ወሳኝ ሰዎችና ለነ USAID እንዲሁም ለተመድ ያከባቢው ኃላፊዎች የማስጠንቀቂያ መልእክት እንደሰጣቸው ተዘግቧል። ዝርዝር መረጃውን እናስደምጣችኋለን። ፕሬዝዳንት ሳህለ ወርቅ ዘውዴ እንጠንቀቅ ያሉበትን ጉዳይ አጽንኦት ሰጥተው ተናግረዋል። ፕሬዝዳንቷ እንጠንቀቅ ያሉት በምን ዙሪያ ነው የሚለውን እንቃኛለን። በማክሮ ኢኮኖሚ ማሻሻያው ሳቢያ ለሚመጣው መስቀልቅል መንግስት ሙሉ ኃላፊነቱን ይወስዳል አለ በፕሮፌሰር ብራሩ ነጋ የሚመራው ኢዜማ። ያምራሽ ዘርፉ እንጭጭ በሆነናም ከሀገር ውጪ በሚገቡ ሸቀጦች ላይ ጥገኛ ለሆነች ሀገር መንግስት የተከተለው መፍትሄ ከባድ ቀውስ የሚያስከትል መሆኑን ገልጿል። ዝርዝሩን በዜናችን ይዘናል። በደሴ 56 አባወራዎች ከቦታቸው እንዲነሱ ተደረገ። በደሴ ከተማ የመሬት መንሸራተት ተከስቶ የሰዎች ህይወት እንደጠፋ መዘገባችን ይታወሳል። ሌላኛው ርዕሰ ጉዳያችን ነው። ከብር መዳከም ጋር ተያይዞ ያላግባብ የዋጋ ጭማሪ አድርገዋል በሚል በአዲስ አበባ የታሸጉ ሱቆች ከ70 በላይ መድረሳቸው ተነግሯል። ነጋዴዎችም ዕቃ እየደበቁ መሆናቸው ተጠቅሷል። በአማራና ኦሮሚያ ክልሎችም እርምጃዎች እየተወሰዱ ነው ተብሏል። ሁሉንም በዝርዝር እንመለከታለን። ባለፉት 2 ዓመታት በኢትዮጵያ የተፈጠሩ ግጭቶች የሰላምና መረጋጋቱ እንዳይመጣ ማድረጋቸው የዓለም አቀፍ ጎብኚዎች ላይ አሉታዊ ተጽዕኖ አሳድሮብኛል ያለው የኦሮሚያ ቱሪዝም ኮሚሽን ነገር ግን የቀደን 97% አሳክቻለሁ በማለት አስተውቋል። እዚህ ላይ ዝርዝራለን። ወደ ቤተሰቦቻችን ከነዚህ መረጃዎቻችን በተጨማሪ በመቀለ ከተማ የደህንነት ካሜራ ተገጠመ መባሉ እንዲሁም ሌሎች መረጃዎችን አካተናል። እናንተም እስከመጨረሻው አብራችሁ እንድትሆኑ ለቻናላችን አዲስ ሆናችሁም ሰብስክራይብ እያደረጋችሁ እንድትቀላቀሉን በአክብሮት ጋብዘን አብራችሁን ስለምትሆኑም ከልብ እናመሰግናለን። የኢትዮ ታይምስ ነው። በመቀሌ የደህንነት ካሜራ ተገጠመ ተባለ። ከሰሚኑ ጦርነት በኋላ ወንጀል ከተበራከተባቸው የትግራይ ክልል አካባቢዎች መካከል አንዷ በሆነችው መቀሌ የከተማዋን ደህንነትና ጸጥታ ወደ ነበረበት በመመለስ ሂደት ላይ ከፍተኛ ጥቅም ይሰጣሉ በሚል የደህንነት ካሜራዎች መገጠማቸው ተነግሯል። እነዚህን የተገጠሙትን የደህንነት ካሜራዎችና መቆጣጠሪያ ክፍል ላይ በትግራይ ክልል ጊዜያዊ አስተዳደር ጌታቸው ረዳ የሚመራ ልዑክም ቅኝት ማድረጉን የክልሉ መገናኛ ብዙሃን ዘግቧል። የተገጠሙት የደህንነት ካሜራዎች እይታ ከ200 ሜትር እስከ 1 ኪሎ ሜትር የሚሸፍኑና የዘመኑ የመጨረሻ የቴክኖሎጂ ውጤት መሆናቸውንም የዲጂታል ትግራይ ኤጀንሲ ዋና ዳይሬክተር አቶ ቴዎድሮስ ሲሳይ ገልጸዋል። የመቀለ ከተማ ምክትል ከንቲባ አቶ ኤልያስ ካሳይ በበኩላቸው በከተማይቱ የሚስተዋሉት የጸጥታ ችግሮችና የደህንነት ስጋቶችን ለመፍታት አስተዳደራቸው እየሰራቸው ካሉ ስራዎች መካከል የደህንነት ካሜራ ገጠመው አንዱ መሆኑን ተናግረዋል። የከተማ አስተዳደሩ ከረጅም ዓመታት በኋላም ጥገና የተደረገለትን የመቀለ ሆስፒታልን ጨምሮ በ2.7 ቢሊዮን ብር በከተማይቱ የልማት ስራዎችን እየሰራ ነው ብሏል። የሰላምና ጸጥታ ሁኔታውን በተመለከተ የሚሰራጩት መረጃዎች የዓለም አቀፍ ጎብኚዎች ላይ አሉታዊ ተጽዕኖ አሳድረዋል አለ የኦሮሚያ ክልል ቱሪዝም ኮሚሽን። ፈጣን ቢሆንም 10 ቢሊዮን ብር ታገኝቷልም ሲል ኮሚሽኑ አክሏል። የኦሮሚያ ክልል ቱሪዝም ኮሚሽን በ2016 ዓመተ ምህረት የቅዳ ፈጻጸሙ ላይ ከሀገር ውስጥ 9.8 ቢሊዮንና ከዓለም አቀፍ ጎብኚዎች ደግሞ ግማሽ ቢሊዮን በድምሩ ከ10 ቢሊዮን ብር በላይ አገኘ ሲሉ የኮሙኒኬሽን ዳይሬክተሩ ኢፋባስ አብዱል ወሃብ ተናግረዋል። ባለፉት 2 ዓመታት በኢትዮጵያ የተፈጠሩ ግጭቶች የሰላምና መረጋጋቱ እንዳይመጣ ማድረጋቸው የዓለም አቀፍ ጎብኚዎችም ላይ አሉታዊ ተጽዕኖ አሳድሯል የሚሉት ዳይሬክተሩ ይሁንና ኮሚሽኑ የቅዱን 97% አሳክቷል ባይ ናቸው። በ2016 ዓመተ ምህረት ክልሉን በተለያየ ስፍራ ተዘዋውረው ከጎብኚዎች ውስጥ 250 ሺህ ያክል ከኢትዮጵያ ውጭ የመጡ ጎብኚዎች ናቸውም ሲሉ ተናግረዋል። 15 ሚሊዮን ኢትዮጵያውያን ደግሞ ኦሮሚያ ክልልን የቱሪስት መዳረሻቸው አድርገው መርጠዋልም በማለት አክለዋል። ይህም ያሳየው ግጭቶች የሰላም ጸጥታና ዓለም ረጋጋትን በተመለከተ የሚሰራጩ ተጨባጭ ያልሆኑ መረጃዎች ምን ያክል የዓለም አቀፍ ጎብኚዎች ላይ አሉታዊ ተጽዕኖ ማሳደሩን ነው እንደ ዳይሬክተሩ አገላለጽ። ተግዳሮቶች ነበሩ ሲሉ ከገለጿቸው መካከል በዋናነት ባለፉት 2 ዓመታት በኢትዮጵያ ያጋጠሙ ያሉት የሰላም እጦትና ግጭቶቹም ለኦሮሚያ ቱሪዝም ትልቅ ማነቆ ሆኗል ይላሉ። አክለውም ምንም እንኳን ክልሉ የበርካታ ተፈጥሯዊና ሰው ሰራሽ ሀብቶች መገኛ ቢሆንም ግጭቶቹም ጎብኚዎች ሰላምና ነጻነት ተሰምቷቸው እንዳይንቀሳቀሱ በመዳረጉ
አሁን ከተገኘው በላይ ገቢ እንዳይገኝ ፈተና ሆኗል ማለታቸውን አሻም ቴሌቪዥን ዘግቦ ሰላምን አደፍርሶ የሰላም ያለ እንዳይባል እንጠንቀቅ ብለዋል ፕሬዝዳንት ሳህለወርቅ ዘውዴ። የፌዴራል ፕሬዝዳንት ሳህለወርቅ ዘውዴ የሰላምን አስፈላጊነት ኢትዮጵያውያን በወረ እንደሚረዱት አስቀድመው ሰላምን አደፍርሶ የሰላም ያለ ከመአለት ግን መጠንቀቅ ይገባል ሲሉ አሳስበዋል። ፕሬዝዳንቱ ይህንን ያሉት የኢትዮጵያ የሃይማኖት ተቋማት ጉባኤ ዛሬ ማከሄድ በጀመረው ጠቅላላ ጉባኤ ተገኝተው ባስተላለፉት መልእክት ነው። ሳህለወርቅም የሃይማኖት አባቶች በማህበረሰቡ ውስጥ ያሏቸውን ተደማጭነትን ተጠቅመው ለጋራ ሰላም መስራት እንደሚገባቸው ማሳስበዋል። ተቋሙ ጉባኤውን የሚያካሂደው በጎለዋልልን እና መስገን ሰላምን እንጠብቅ በሚል መሪ ሐሳብ ሲሆን ይህን ተከትሎ ፕሬዝዳንቱ አባደረጉት ንግግርም በኢትዮጵያ በጎለዋለ ምስጋና ማቅረብ ብሎም ዕውቅና መስጠት የተለመደ ባህል አይደለም ብለዋል። አክሎም በጎለዋለ ምስጋና መቸር ሁለታለዋለ ደግሞ ዕውቅና መስጠት አስፈላጊ ነው ሲሉም ተደምጠዋል። በማክሮ ኢኮኖሚ ማሻሻያ ሳቢያ ለሚመጣው መስቀልቅል መንግስት ሙሉ ኃላፊነቱን ይወስዳል አለ ኢዜማ። ፓርቲው መንግስት በቀጥታና በንቁ ሁኔታ ጣልቃ መግባት ካልቻለም ከጥልቅ ድህነት መውጣትም ሆነ ማህበራዊ ፍትህን ማረጋገጥ አይቻልም ብሏል። መንግስት በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓትን ተግባራዊ ማድረጉን ተከትሎም በሀገርና ህዝብ ላይ ለሚደርሰው ማንኛውም የመጣኔ ሀብት ማህበራዊና ፖለቲካዊ መስቀልቅል ሙሉ ኃላፊነቱን የሚወስደው ራሱ መንግስት ነው ብሏል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዛሬ ባወጣው መግለጫ ኢዜማ በመግለጫው የገንዘብ ፖሊሲን ጨምሮ አጠቃላይ ሀገራዊ የመጣኔ ሀብት እድገትን በሚመለከቱ ጉዳዮች መንግስት በቀጥታና በንቁ ሁኔታ ጣልቃ መግባት ካልቻለ ከጥልቅ ድህነት መውጣትም ሆነ ማህበራዊ ፍትህን ማረጋገጥ እንደማይቻል በጽኑ እንደሚያምን ገልጿል። የኢትዮጵያ መንግስት የገባበትን ከፍተኛ የውጭ ምንዛሬ ጥረትና አጠቃላይ የመጣኔ ሀብት አጣብቂኝን እረዳለው ያለው ፓርቲው ሆኖም መንግስት ለችግሮች የወሰደውን መፍትሄ ተችቷል። ያምራች ዘርፉ እንጭጭ በሆነና ከውጭ በሚገቡ ሸቀጦች ላይ ጠገኛ ለሆነች ሀገር መንግስት የተከተለው መፍትሄ ከፍተኛ የዋጋ ጭማሪን በማስከተል የዋጋ ንረትን በከፍተኛ ሁኔታ የሚያባብስ መሆኑንም ፓርቲው አስተውቋል። በአማራ ክልል በደቡብ ወሎ ዞን በደሴ ከተማ በተከሰተው የመሬት መንሸራተት ምክንያት በአካባቢው ያሉ 56 አባወራዎች ከስፍራው እንዲነሱ መደረጉ ተገልጿል። ሌሊት ላይ በጣለው ዝናብ ምክንያት ደሴ ከተማ አራዳ ክፍለ ከተማ በተለምዶ ታችኛው ጀሜ ተብሎ በሚጠራው ስፍራ የመሬት መንሸራተት ማጋጠሙን መዘገባችን ይታወሳል። ከኮምቦልቻ መካነ ሰላም የተሰራው ዋና አስፋልት መንገድም በመንሸራተቱ ምክንያት መኖሪያ ቤቶች ላይ ጉዳት የደረሰ በመሆኑ በአካባቢው የሚኖሩ የማህበረሰብ ክፍሎች ወደ ጊዜያዊ መጠለያ ካምፕ እንዲገቡ ተደርጓል የተባለው የተከሰተውን አደጋ ተከትሎ ጊዜያዊ መፍትሄ የተደረገው በአካባቢው የሚኖሩ ተኗሪዎች ካምፕ እንዲገቡ በማድረግ ነው ሲሉ የተናገሩት በክልሉ የመንግስት ኮሙኒኬሽን መምሪያ ኃላፊ አቶ ነስረዲን ኃይሌ ናቸው። የመሬት መንሸራተቱ የተከሰተበት አካባቢ የግለሰቦች ቤት መሰንጠቁን እንዲሁም አንድ መስጂድ ሙሉ በሙሉ መውደሙን አቶ ነስረዲን ገልጸዋል። የአካባቢው ማህበረሰብ ድጋፍ የሚፈልግ በመሆኑም የተለያዩ አካላት ያላቸውን በማካፈል ከአካባቢው የተነሱ ዜጎችን እንዲደግፉም ጥሪ አቀርበዋል። የወለደችውን ጨቅላ ህፃን ገድላ በጉድጓድ ውሃ ውስጥ የጣለችው እናት በቁጥጥር ስር ዋለች ተባለ። በካፋ ዞን ሳይለም ወረዳ የወለደችውን ጨቅላ ህፃን በጉድጓድ ውሃ ውስጥ የጣለችው እናት በፖሊስ ቁጥጥር ስር ውላ ምርመራ እየተጣራባት ይገኛል ሲል ፖሊስ ገልጿል። የክልሉ ፖሊስ ኮሚሽን የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር ኢንስፔክተር ደጀና ሰፋ በካፋ ዞን ሳይለም ወረዳ ያዶታ ቀበሌ በሰላም የተገላገለችውን ሴት ጨቅላ ህፃንን የውሃ ጉድጓድ ውስጥ ወይም ቢሪ ውስጥ የጣለችው ተጠርጣሪ በፖሊስ ቁጥጥር ስር ውላለች ብለዋል። ግለሰቧ በወረዳው ያዶታ ቀበሌ አፎሚያ ተብሎ በሚጠራው አካባቢ በሚገኙ ዘመዶቿ ዘንድ ተጠግታለች። ሐምሌ 20 ቀን 2016 ዓ.ም ከምሽቱ 4 ሰዓት ከጋብቻ ውጪ ጸንሳ በሰላም ተገላግላለች። የወለደቻትን ሴት ህፃን ጨቅላ እትብቷን ጎትታ በመቁረጥ ከገደለቻት በኋላ የወንጀል ድርጊቱ እንዳይታወቅባት የጨቅላ ህፃኗን አስክሬን የውሃ ጉድጓድ ወይንም በአካባቢው አጠራር ቢሪ ውስጥ መጣሏንና የጣለችበትን የውሃ ጉድጓድም ማሳየቷን ፖሊስ ገልጿል። ፖሊስ የጨቅላ ህፃኗን አስክሬን ከጉድጓድ ውስጥ በማውጣት አስክሬኑ በክብር እንዲቀበር አድርጓል ብለዋል ኢንስፔክተር ደጀኔ። በተጠርጣሪዋ ላይ የተጀመረው የምርመራ መዝገብም ሲጠናቀቅ ክስ ይመሰረትባታል፣ ለአቃቢ ህግም ይላካል ማለታቸውን ብስራት ራዲዮ ዘግቧል።
የአሜሪካው የሰለላ ድርጅት ሲአይኤ በኢትዮጵያ የከተማ መጽ ይኖራል ሲል ተንበያውን አስቀምጧል ተብሏል። የአሜሪካው የሰለላ ድርጅት ሲአይኤ በኢትዮጵያ የተደረገውን የብር የመግዛት አቅም ማዳከምን ተከትሎ በከተሞች አመጽ ሊነሳ እንደሚችል በኢትዮጵያ ለሚገኙ የአሜሪካ ዲፕሎማቶች፣ የኤምባሲው ወሳኝ ሰዎች፣ የዩኤስኤድ እና ዩኤን ሪጅናል ኃላፊዎች ማሳወቁ ተዘግቧል። ከዚህ ጋር ተያይዞ በተለይም የዩኤስኤድ ተራድኦ ሰራተኞች የሚደረግ ከቦታ ቦታ እንቅስቃሴና የደህንነት ጉዳይ ለሚከታተሉ የግል ደህንነት ኤጀንሲ አማካሪዎች የመረጃ ኬብል 24 ሰዓት ክፍት እንዲሆን በዋና ደንበኛው የዩኤስኤድ በኩል ተዛስ ለመሰጠቱ መረጃዎች ደርሰውኛል ሲል የዘገበው ኢትዮ 251 ሚዲያ ነው። ከሲአይኤ መረጃ ጋር በተያያዘ መጀመሪያውንም የራሱ የሆነ የውስጥ ተንበያ የነበረው የዓለም ባንክ የአዲስ አበባ ቅርንጫፍ መስሪያ ቤቱ ዋና ዋና ኤክስፖርቶቹን ወደ ናይሮቢ ማዞር ጀምሯል ይላል ዘገባው። እንዲሁም አመስ ከተነሳ ቢሮ ላይ ጥቃት ሊደርስ ይችላል የሚል ስጋት ስላደረበት የዙሪያ ጥበቃ የደህንነት ካሜራዎችንና አካላዊ የጸጥታ ጥበቃውን ማጠናከሩም ተነግሯል። አጠቃላይ መረጃዎች እንደሚያሳዩት በኢትዮጵያ አዲስ አበባን ጨምሮ በዋና ዋና ከተሞች በቀጣይ ጊዜያት አመጽ ሊነሳ እንደሚችል ነው ይላል ዘገባው። ይህ መረጃ የደረሰው አገዛዙ የጸጥታና ደህንነት የጋራ ግብረ ኃይል በትላንትናው ዕለት እንደተሰበሰበም ተነግሯል። ዘገባው የአብይ አህመድ የግል ኮሚቴ ሲል የጠቀሰው የጸጥታና ደህንነት የጋራ ግብረ ኃይል የገንዘብ መግዛት አቅም መዳከምን ተከትሎ በከተሞች ሊፈጠር የሚችለውን የአመጽ ሁኔታ፣ የአመጹ አባባሽ ሁኔታዎችንና ገፊ ምክንያቶችን የሚተነትን መለስተኛ ሰነድ አቅርቦ መገምገሙም ተገዘግቧል። የአመጽ መነሻ ናቸው የተባሉ የገበያ አቅርቦ ትጥረትን ይፈጥራሉ በተባሉ ነጋዴዎችን በብሔርና ሃይማኖታዊ ማንነታቸው በመለየት ክትትል እንዲደረግ ጥብቅ ትዕዛዝ ተላልፏል ይላል ዘገባው። በአዲስ አበባ ወሳኝ የኢኮኖሚ ማዕከላት ወይም መገበያያ ቦታዎች ዙሪያ የጸጥታ ስምሪት ቁጥርን ማሳደግ፣ በከተማው ጎዳናዎች የኮማንዶ ቅኝት በማድረግ ፍርሃትን መፍጠር፣ የሰባዊ መረጃ ሰራተኞችን ወይም ሰላዮችን በብዛት በገበያ ቦታዎች በማሰማራት የገበያ ቁጥጥሩን ከፍ ማድረግ የሚል ስልት ለመከተል እንደታሰበም ነው የሚዘገበው የሚያስነብበው። በመርካቶና ህልበረንዳ እንዲሁም ዙሪያው ወጪና ገቢን የመቆጣጠር ስልቶች ማደግ አለባቸው በሚል ተጨማሪ ነጋዴውን ጫና የማድረጊያ መንገድም ታቅዷል ተብሏል። በአዲስ አበባ ትልልቅ መጋዘኖች በሚገኙባቸው አቃቂ ቃሊቲን በመሳሰሉ ቀጠናዎችም ከኢኮኖሚ የደህንነት መምሪያ ሰራተኞች ባሻገር የሰባዊ መረጃ ክትትል ባለሙያዎች በብዛት እንዲሰማሩ፣ በማንኛውም ጊዜና ሰዓት መጋዘን ሰብሮ በመግባት ፍተሻ ማድረግ እንዲችሉ የፖለቲካ ውሳኔ እንደተወሰነም ተነግሯል። እነዚህን ውሳኔዎችን ተከትሎ የገበያ ሻጥር በሚል በርካታ ባለሀብቶችን ለማሰርና ለማሳደድ እቅዳል የሚለው ዘገባው የእስር እርምጃዎቹ ነጋዴውን ለማስፈራራትና የአመስ ስጋቶችን ለመቀነስ ያግዛል በሚል የተወሰነ ውሳኔ ነው ሲልም ያክላል። በአዲስ አበባ ያለውን የጸጥታ ሁኔታ የሚከታተል ልዩ ግብረ ኃይል ተቋቁሞ የ24 ሰዓት ሪፖርትን ለግብረ ኃይሉ እንዲያቀርብ፣ ይህንንም ኮሚሽነር ጌቱ አራጋው ደበላ እንዲመሩት፣ የውሎ ሪፖርትም በኮሚሽነሩ ደመላሽ ገብረ ሚካኤል በኩል ለጸጥታና ደህንነት ግብረ ኃይሉ እንዲቀርብ መታዘዙም ተነግሯል። አዲስ አበባ ላይ በማንኛውም ሁኔታ አመጽ ቢነሳና አመጹ ከቁጥጥር ውጪ ቢወጣ ጠቅላይ ሚኒስትሩና አጋሮቻቸው ስልጣናቸው ላለማጣት ኮዲው በኦሮሚያ ክልል ቀድሞ ያደረጁትን ጋቸና ሲርናን ወደ ከተማው በማስገባት ህዝብን ለማጫረስ አቀደዋል ይላል ዘገባው። አሜሪካ አብይ አህመድ በወሰዱት የገንዘብ መግዛት አቅም መዳከም ውሳኔው ላይ ደስተኛ ብትሆንም በመረጃ ማዕከላቸው ክትትል በኢትዮጵያ ዋና ዋና ከተሞች አመጽ ሊከሰከስ እንደሚችል፣ እንደ አዲስ አበባ ባሉ ከተሞች በሚቀሰቀሰው አመጽ ዘርንና ሃይማኖትን መሰረት ያደረጉ ጥቃቶች ሊፈጠሩ እንደሚችሉ ስጋት አላትም ሲል ዘገባው ያክላል። ሞተር ሳይክልን በመጠቀም ሞባይል ስልክ የቀሙ ሁለት ግለሰቦች በጽኑ እስራት ተቀጡ ብሏል ፖሊስ። በሞተር ሳይክል እየተንቀሳቀሱ በተለይም የቅሚያ ወንጀል የሚፈጽሙ ወንጀል ፈጻሚዎችን ለመቆጣጠር በተለያዩ ጊዜያትም በፈጻሚዎቹና በተቀባዮቹ ላይ ጠንካራ የኦፕሬሽን ስራዎችን እየሰራው ነው ሲል የአዲስ አበባ ፖሊስ ይገልጻል። ኪሩቤል ቴዎድሮስና ፈይሰል ጅላሉ የተባሉት ግለሰቦች ታዲያ ሞተር ሳይክልን ተጠቅመው የሞባይል ቅሚያ ወንጀል የፈጸሙ ግለሰቦች ናቸው የሚለው ፖሊስ፣ ድርጊቱን የፈጸሙት ደግሞ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ተገጣጣሚ ቤቶች ተብሎ ከሚጠሩ አካባቢ ነው ሲል ያክላል። ወንጀል ፈጻሚዎቹ ሞተር ሳይክልን በመጠቀም ከአንድ ግለሰብ ላይ ሞባይል ስልክ ነጥቀው ለማምለጥ ሲሞክሩ በአካባቢው በነበሩ ሰዎችና በፖሊስ እጅ ከፍንጅ እንደተያዙ በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የለቡ አካባቢ ፖሊስ ጣቢያ ወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር አመንቲሳ ተሾመ ገልጸዋል ይላል ዘገባው። ፖሊስ አስፈላጊውን ምርመራ በማጣራት በአቃቢ ሕግ በኩል ክስ እንዲመሰረትባቸው ማድረጉም ተነግሯል። የግለሰቦቹን ጉዳይ ተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ ምድብ ችሎትም
ወንጀሉን ስለመፈጸማቸው በሰውና በሰነድ ማስረጃ በማረጋገጥ ተከሳሽ ፈይሰል ጅላሉ በሁለት አመት እንዲሁም ኪሩቤል ቴዎድሮስ በሁለት አመት ከስድስት ወር እስራት እንዲቀጡ ወስኖባቸዋል ሲል የአዲስ አበባ ፖሊስ አስታውቋል። በአዲስ አበባ የታሸጉ ሱቆች 71 ደርሷል ተብሏል። የአዲስ አበባ ከተማ አስተዳደር ዶላር ጨምሯል በሚል ያላግባብ የዋጋ ጭማሪ አድርጓል ባላቸው 71 የንግድ ሱቆች ላይ እርምጃ መውሰዱን አስታውቋል። መርካቶ ከዶላር ጭማሪ በኋላ የዘይት ምርትን ጨምሮ በርካታ ሸቀጦችን የመሸሸጉ ሁኔታ አለን የተባለው የብር የመግዛት አቅም ከዶላር አንጻር እንዲዳከም መደረጉን ተከትሎ የተለያዩ የንግድ ድርጅቶች በተለይም ዋናው የገበያ ማዕከል መርካቶ አካባቢ ነጋዴዎች የዘይት ምርትን እየሸሸጉ እንደሚገኙ የአዲስ አበባ ከተማ አስተዳደር ንግድ ቢሮ ገልጿል። ነጋዴዎች በሚመጡት ቀናት ዋጋ ይጨምራል በሚል ቀድሞ ያስገቡትን የተለያዩ ሸቀጣሸቀጦችን በመሸሸግ እያስቀመጡ እንደሆነ ተደርሶበታል ሲል ንግድ ቢሮ አስታውቋል። እስካሁን ባለው ሂደት 71 የሚሆኑ የንግድ ተቋማት ታሽጓል የተባለው አሁንም የቁጥጥሩ ስራ እንደቀጠለና በተለይም ዋናው የገበያ ማዕከል የሆነው መርካቶ አካባቢ ላይ ቁጥጥሩ ስለመቀጠሉ ተነግሯል። ነጋዴዎች ጭማሪ ያደረጉባቸው ያሉባቸው ምርቶች ሰሞኑን የገቡ ሳይሆኑ ብር የመግዛት አቅሙ እንዲዳከም ከመደረጉ በፊት የገቡ ናቸው ተብሏል። ስለዚህ ዋጋ ጭማሪ ተደርጎ ለነዋሪው ሊሸጥ አይገባም ይላል ቢሮ። ጭማሪው እየተደረገ ያለው በህጋዊ መንገድ ሳይሆን በነጋዴዎች መካከል ባለ ህገወጥ የመረጃ ልውውጥ ነው ተብሏል። ከዚህ በተጨማሪም የአማራ ክልል ንግድ ቢሮ እንዲሁም የኦሮሚያ ክልል ንግድ ቢሮ ያላግባብ ዋጋ እየጨመሩ ህዝብን በሚያማርሩ ነጋዴዎች ላይ እርምጃ መውሰድ ጀምረናል ማለታቸው ተሰምቷል።